መራቂ ተማሪዎች በትምህርት ቆይታቸው ያገኙትን እውቀትና ክህሎት ወደ ማህበረሰቡ ሲቀላቀሉ የሚገጥማቸውን መልካም አጋጣሚ በመጠቀምና ችግሮችን በመፍታት ኢትዮጵያን የተሻለች ሀገር ለማድረግ መስራት ይጠበቅባቸዋል ተባለ። የጎንደር ዩኒቨርሲቲ በ2012 ዓ.ም ተመረጠ። ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ አስተማራቸውን ከ7000 በላይ ተማሪዎች ማስመረቁን የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ተናግረዋል። በዛሬው ዕለት ዩኒቨርሲቲያችን በመደበኛ በተከታታይና በክረምት መራግሮች ያሰለጠናቸውን በቅድመ ምረቃ ፕሮግራሞች ወንድ 3817 ሴት 2283 በድምሩ 6100 በድረ ምረቃ ፕሮግራም ወንድ 836 ሴት 153 በድምሩ 989 በስፔሻሊቲ እና ሰብ ስፔሻሊቲ ፕሮግራሞች ወንድ 52 ሴት 10 በድምሩ 62 በፒኤችዲ ወንድ 2 ሴት 2 በድምሩ 4 በስነ ማስተማር ዘዴ የሰለጠኑ መምህራን ወንድ 151 ሴት 53 በድምሩ 204 በአጠቃላይ በሁሉም ፕሮግራሞች ወንድ 4804 ሴት 2489 በድምሩ 7293 እጩ ምሩቃን ይመረቃሉ። በምረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በኢትዮጵያ የሚስተዋሉ ዘርፈ ብዙ ችግሮችን ለመቅረፍ በትምህርት የዳበረ ትውልድ ያስፈልጋል ብለዋል። ከኋላ ቀርነትና ከደህንነት ተላቆ በእድገት በብልጽግና ለመራመድ ትምህርትን በጥራትና በስፋት ማዳረስ ለነገ የማይባል በመሆኑ በሀገራችን ለትምህርት ስራ ልዩ ትኩረት ተሰጥቶ መሰራት ይኖርበታል፣ እየተሰራም ይገኛል። በትምህርት ተቆጥቶና ተቀርጾ ያደገ ትውልድ በጋራና በህብረት አንድ ላይ በመቆም አባቶቻችን ጠላትን ድል አድርገው ነፃ ሀገር እንዳስረከቡን ሁሉ እኛም ከተሳሳተ የሴራ ትርክት ወጥተን በሽታን፣ ረሃብን፣ ድንቁርናን የመሳሰሉ ጠንቆችን የማስወገድ አቅም ልንገነባ ይገባል። ከዚህ ጋር የሀገር ፍቅርና የስራ ትጋትን የተላበሱ ዜጎችን ማፍራቱ ላይ ተግተን መስራት ይኖርብናል።